ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናክረን ይዘን ቀርበን አበይት ነጥቦችን እናስቀድም። ዘመነን ማዋረድ እስክንድርን ታላቅ እንደማያደርገው፣ እስክንድርን ማዋረድ ዘመነን ሪዮት ዓለም እንደማያደርገው እርስ በርስ የሚናቁሩ አካላት ይህንን ሊገነዘቡት እንደሚገባ ተገለጸ። የዘመነ ደጋፊ ነኝ ይያሉ እስክንድርን መዝለፍ እንዲሁም የእስክንድር ደጋፊ ነኝ ይያሉ ዘመነን ማጣጣል ትግሉን ከመጉዳት በዘለለ ምንም ፋይዳ እንደሌለው የፖለቲካ ተንታኙ ጎዳና ያቆብ ገልጿል። ይልቅስ መፍትሄው ወዲህ ነው ይለናል። መልእክቱን የምናስደምጣችሁ ይሆናል። በሰሜን ሸዋ የፖሊስ አዛዡ በታጣቂዎች ተገደሉ። በሰሜን ሸዋ የፖሊስ አዛዥን ጨምሮ 6 የፖሊስ አባላት በታጣቂዎች መገደላቸው ተዘግቧል። ተጨማሪ አለን። ሀገር እርስ በርስ በጦርነት እየታመሰች ባለችበት በዚህ ወቅት በመከከሩ ውስጥ ለመሳተፍ ቸገራለሁ ሲል እናት ፓርቲ ከመከከሩ ራሱን አገለለ። በሁለት ቀናት ውስጥ ብቻ ለሀገራዊ መከከር ኮሚሽኑ አጀንዳ አንለከም ያሉ ፓርቲዎች ቁጥር 2 ደርሷል። በዝርዝር እንመለከታለን። በምንጃር ሸንኮራ ወረዳ ባልጭ ከተማ ከሌሊቱ 11 ሰዓት ጀምሮ ውጊያ መደረጉ ተሰምቷል። በዚያው ከተማ በበረሃት ወረዳ ዋና ከተማ በመተህ ብላም እንዲሁ ዛሬ ከጧት ጀምሮ እንደ አዲስ ውጊያ እየተደረገ መሆኑ ተገልጿል። ከደብረ ሲናም አዳዲስ መረጃዎች ተሰምተዋል። ሁሉንም የምንቃኝ ይሆናል። በቁማር የተበላውን ገንዘብ እናቱ ያላቸውን ንብረት በመሸጥ እንዲተኩለት ለማድረግ እየደበደበ ከመሰቃየቱም በላይ ባሰቃቂ ሁኔታ ወቅቱ ህይወታቸውን እንዲያጡ ያደረገ ግለሰብ ላይ ፍርድ ቤት ውሳኔ ያሳልፏል። እናቱን ባሰቃቂ ሁኔታ የገደለው ግለሰብ ላይ ፍርድ ቤት ምን ውሳኔ ወሰነ የሚለውን እናገራችኋለን። ወደ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ የአማራ ፋኖ በጎንደር ጊዜያዊ የተሽከርካሪ ገዳ መጣሉ፣ በኢትዮጵያ በተያዘው ግንቦት ወር ብቻ በወባ በሽታ 314 ሰዎች መሞታቸው፣ ለመልሶ ማልማት በተወሰደ ይዞታ ላይ ኮኬይን ጽበቅሎ ተገኘ የሚል አስገራሚ መረጃ መውጣቱ እንዲሁም ሌሎች መረጃዎችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁም ከልብ እናመሰግናለን። የኢትዮ ታይምስ ነው። የኬንያው ፕሬዝዳንት ወደ አሜሪካ የተጓዙበት ጄት ወጪ የተሸፈነው በወዳጆቻቸው እንደሆነ ገለጹ። የኬንያው ፕሬዝዳንት ዊሊያም ሩቶ ወደ አሜሪካ በግል ጄት የተጓዝኩት የሀገሪቷ ወዳጆች ወጪውን ሸፍነው ነው ብለዋል። ለአሜሪካ ጉዟቸው የተከፈለው ገንዘብ ከፍተኛ ነው በሚል በኬንያውያን እየተተቹ ያሉት ፕሬዝዳንቱ በኪራይ ለተጓዙበት የግል ጄት የወጣውን 73000 ዶላር ወይም 10 ሚሊዮን የኬንያ ሺሊንግ እንደሆነ ገልጸዋል። ዊሊያም ሩቶም በሀገሪቱ አየር መንገድ በመጓዝ ገንዘብን ማዳን እየሞከሩ ሳለ የሀገሪቱ ወዳጆች ወጪውን ለመሸፈን ጥያቄ ያቀረቡ ነው የሚሉት። ቦይንግ 737-700 የተሰኘው አውሮፕላን 1.5 ሚሊዮን ዶላር እንደሚያወጣ በመጥቀስ ለቀረበባቸው ትችት እንደዚህ አይነት ገንዘብ በምንም ሁኔታ ላወጣ አልችልም ብለዋል። ሐሙስ ዕለት ናይሮቢ ውስጥ በተካሄደ የጸሎት ስነ ስርዓት ላይ መነጋገሪያ በሆነው የአውሮፕላን ጉዟቸው ወጪ ላይ መላሽ በሰጡበት ጊዜ ከመንግስት ካዝና እንዲህ ያለውን ወጪ የሚያወጡ እብድ እንዳልሆኑ ተናግረዋል። ፕሬዝዳንቱም ንግግራቸውን ተከትሎ ማህበራዊ ሚዲያ ላይ ወዳጆች በሚል የተጠቀሷቸው እነማን ናቸው የሚል ሌላ ጥያቄ ያስነስቷል። ባለፈው ሳምንት ማብቂያ ላይ ለሶስት ቀናት ወደ አሜሪካ ለይፋዊ ጉብኝት የሄዱት የኬንያው ፕሬዝዳንት ዊሊያም ሩቶ በ15 ዓመታት ውስጥ በአሜሪካ የሥራ ጉብኝት በማድረግ የመጀመሪያው አፍሪካዊ መሪ ናቸው። ፕሬዝዳንቱም በአሜሪካ ደማቅ መንግስታዊ አቀባበል የተደረገላቸው ሲሆን ቆይታቸው በሚሊዮን ዶላሮች የሚቆጠሩ ኢንቨስትመንቶችን ለኬንያ አስገኝተዋል። ፕሬዝዳንቱ ዊሊያም ሩቶ ወደ ኬንያ ከተመለሱ በኋላ ወደ አሜሪካ የተጓዙበት የግል የኪራይ ጄት ወጪ በሀገሪቱ አየር መንገድ አውሮፕላን ከመጓዝ አንጻር ዋጋው እንደሚያንስ መናገራቸው ሲያስተቻቸው ቆይቷል። ለጉዟቸው ምን ያህል ገንዘብ እንዳወጡ ወይም በኬንያ አየር መንገድ ቢጓዙ ኖሮ ምን ያህል ሊያወጡ እንደሚችሉ በይፋ ሳይናገሩ ቆይተዋል። በኋላ ላይ ግን ረካሽ የሚባለውን አውሮፕላን 530 ሺህ ዶላር እንደሚያስከፍል በመጥቀስ እሳቸውና ለ30 አብሯቸው ለተጓዙ ልዑካን ከኬንያ አየር መንገድ ትኬቶች እንዲገዙ ማዘዛቸውን ገልጸዋል። በንግድ አውሮፕላን ሊጓዙ እንደሆነ የሰሙ ወዳጆቻቸው ይህንን ሲሰሙ የኪራይ አውሮፕላን ምን ያህል ገንዘብ እንደሚያስወጣ መጠየቃቸውን ነው ሩቶ የሚናገሩት። እንደ ሀገር ጥሩ ስም ገንብተናል፣ ወዳጆችም አፍርተናል። ከ153 ሚሊዮን ዶላር በላይ ለማውጣት ዝግጁ እንዳልሆንኩ ገለጽኩላቸው። እነርሱ 73000 ዶላር ስጠንና አውሮፕላን እንስተሃሉኝ ብለዋል። የግብር ከፋዮችን ገንዘብ እንደማያባክኑና ሌሎችም ጠንቃቃ እንዲሆኑ ሲናገሩ ጥንቃቄው ከራሳቸው እንደሚጀምር ማክለዋል። ክርክሩ ያብቃ ተረጋጉ ቢሉም ክርክሩ ግን አሁንም አላቆመም። እነዚህ ጓዶች እነማን ናቸው የሚለው ጥያቄ ያወዛገበ ነው። ለፕሬዝዳንቱ ስጦታ የሰጡት ወዳጆች እነማን ናቸው ይነገረን ሲሉ
አንድ ኬንያዊ ኤክስ ላይ ጠይቋል። ሙዋንጊ ማይን የተባሉ ግለሰብ ደግሞ ከውጭ የተሰጠ ስጦታ ከሆነ ጂኦፖለቲካዊ አንድምታ አለው፣ ነፃ ምሳ የለም በማለት ከወዳጆቻቸው የተዋለላቸው ውለታ ምላሽ ይኖረዋል ብሏል። በኬንያ መሰረታዊ መገልገያዎች ላይ የተጣለው ግብር ከፍተኛ ሆኖ ለባለስልጣናት ቅንጡ ኑሮ እየዋለ ነው የሚል ትችት ሲሰነዘር ቆይቷል። እንደ አውሮፓውያኑ አቆጣጠር በ2022 ሩቶ ስልጣን ከያዙ በኋላ ከፍተኛ ግብር ነዋሪዎች ላይ መጣሉም ቁጣ አስነስቶ እንደነበር አይዘነጋም። ውድ ቤተሰቦቻችን፣ ቀደም ሲል ወደ እናንተ ባደረስ ነው የዜና ወጃችን የኬንያው ፕሬዝዳንት ዊሊያም ሩቶ ይህን ውዝግብ ያስነሳውን የአውሮፕላን ወይም የግል ጀት ክፍያን አስመልክቶ ለህዝባቸው ተረዱኝ የሚል መማጸኛ ማቅረባቸው ከኢትዮጵያው ጠቅላይ ሚኒስትር ጋር እየተነጻጸረ ኢትዮጵያና ኬንያ ጉዟቸው ለየቅል ነው መባሉን ዘግበ እንደነበር አይዘነጋም። ለአብነትም ጋዜጠኛ ኤልያስ መሰረት ኢትዮጵያና ኬንያ በፍጹም የተለያዩ ሁለት ሀገራት በማለት የኬንያው ፕሬዝዳንት በጉዟቸው ዙሪያ የተነሱትን ቅሬታዎችን እንደሚረዱ በመጥቀስ ህዝባቸው እንዲገነዘባቸው መማጸናቸውንና ኢትዮጵያ ውስጥ ሲሆን ግን ጠቅላይ ሚኒስትር አብይ አህመድ ትሪሊየን ብር የሚያወጣና ቤተ መንግስትን ያካተተ የጫካ ፕሮጀክት እየተሰራ ገንዘቡ ምንጩ ምንድነው በሚል ፓርላማው እንኳን ሲጠይቅ አትጠይቁኝ አያገባችሁም የሚል ምላሽ እንደተሰጣቸው በመጥቀስ ማነጻጸሩን መዘገባችን ይታወሳል። በኢትዮጵያ ሲሆን ማንም እንደዚህ ደፍሮ አይጠይቅም፣ ከጠየቀም እስርና እንግልት ይጠብቀዋል ያለው ጋዜጠኛው የኮሪደር ልማት በስንት መቶ ቢሊዮን ብር በጀትና ከየት በመጣ ገንዘብ እየተከናወነ ነው የሚለውንም እንዲሁ ማንም አይጠይቅም መልስም የለውም። እናም ኢትዮጵያና ኬንያ ፍጹም የተለያዩ ሁለት የዓለም ሀገራት ሆነዋል በማለት ንጽጽሩን በማስቀመጥ አስተያየቱን ማጋራቱን መዘገባችን አይዘነጋም። የ14 ዓመቷ ልጅ የደፈረውና ህይወቷ እንዲያልፍ ያደረገው ግለሰብ በ19 ዓመት እስራት ተቀጣ ተብሏል። ተከሳሹ አላዩ ሞገስ እንደሚባል ተነግሯል። ጥር 29 ቀን 2015 ዓ.ም ምህረት ከጠዋቱ በግምት 1 ሰዓት ተኩል ሲሆን በጉለሌ ክፍለ ከተማ ወረዳ 2 ሽሮ ሜዳ አዲስ ተስፋ ትምህርት ቤት አካባቢ የ14 ዓመት የሆነችውን የግል ተበዳይ የምትኖርበት መኖሪያ ቤት ይገባል። ከዚያም በጥፊ በመምታት እንዳትጮህ በአፏ ውስጥ ጨርቅ በመጠቅጠቅና አንገቷን በሁለት እጁ አንቆ በመያዝ በኃይል የግብረ ስጋ ድፍረት ይፈጽምባታል። በአፏ ውስጥ ጨርቅ በመጠቅጠቁና አንገቷን በማነቁ ምክንያት ተንፋሽ አጥሯት ህይወቷ ሊያልፍ ችሏል። ጉዳዩም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ 11ኛ ወንጀል ችሎት ሲታይ ቆይቶ ነበር። የአቃቤ ህግ ማስረጃ ከተሰማ በኋላ ተከሳሹ ክሱን እንዲከላከል ብይን ተሰጥቶ የመከላከያ ምስክሮችን ያሰማ ቢሆንም የቀረበበትን ክስ ግን ሊከላከል አልቻለም። ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በ19 ዓመት ጽኑ እስራት እንዲቀጣ ውሳኔ ተላልፏል ነው የተባለው። እናቱን በአሰቃቂ ሁኔታ የገደለው ግለሰብ በሞት እንዲቀጣ ተወሰነ። እናቱን በአሰቃቂ ሁኔታ የገደለው ግለሰብ በሞት ፍርድ እንዲቀጣ የአዳማ ከፍተኛ ፍርድ ቤት ውሳኔ አሳልፏል። በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ከዳዲ ተብሎ በሚጠራ አካባቢ ሚያዝያ 21 ቀን 2016 ዓ.ም እናቱን በአሰቃቂ ሁኔታ የገደለው ተከሳሽ ቶሎሳ ወይም ፍቅሩ አሸናፊ ላይ የአዳማ ከተማ ከፍተኛ ፍርድ ቤት ዛሬ በዋሉ ችሎት ውሳኔ አሳልፏል። ተከሳሹ እናቱን በስለት ወይም በቢላዋ በአሰቃቂ ሁኔታ በመውጋት ነው ህይወታቸው እንዲያጡ ያደረገው። ተከሳሹ ድርጊቱን የፈጸመው በቁማር የተበላውን ገንዘብ እናቱ ያላቸውን ንብረት በመሸጥ እንዲተኩለት ለማድረግ ሲል እየደበደበ ያሰቃያቸው እንደነበረ አቃቤ ሕግ በማስረጃ አረጋግጧል ተብሏል። በዚህ ብቻ ያላበቃው ተከሳሽ ሚያዝያ 21 ጠዋት በአሰቃቂ ሁኔታ የእናቱ ህይወት እንዲያልፍ አድርጓል በሚል በከባድ የግድያ ወንጀል ክስ ቀርቦበታል። በዚህም ተከሳሹ ከባድ የወንጀል ድርጊትን ማስተባበል ባለመቻሉ በሞት እንዲቀጣ ችሎት ውሳኔ አሳልፏል። በተከሳሹ ላይ የተጣለው የሞት ፍርድ በሀገሪቱ ርዕሰ ብሔር ሲጸድቅ ተፈጻሚ ይሆናል ተብሏል። ዘመነን ማዋረድ እስክንድርን ታላቅ እንደማያደርገው፣ እስክንድርን ማዋረድ ዘመነን ርዕዮተ ዓለም እንደማያደርገው እርስ በርስ የሚናቆሩ አካላት ይህን ሊገነዘቡ እንደሚገባ ተገለጸ። የዘመነ ደጋፊ ነኝ እያሉ እስክንድርን መዝለፍ እንዲሁም የእስክንድር ደጋፊ ነኝ እያሉ ዘመነን ማጣጣል ትግሉን ከማዳከም በዘለለ ምንም ፋይዳ እንደሌለው የፖለቲካ ተንታኙ ጎዳና ያዕቆብ አሳስቧል። ሌሎቻችንም የእብድ ገላጋይ ሆነን ድንጋይ ስናቀብል ውለን ባናደር መልካም ነው ሲል መልእክቱን አስተላልፏል። ፖለቲካ ተንታኙ ጎዳና ያዕቆብ በማህበራዊ ትስስር ገጹ ላይ ባስነበበው ጽሑፍ ነው ዘመነን ማዋረድ እስክንድርን ታላቅ አያደርገውም፣ እስክንድርን ማዋረድ ዘመነን ርዕዮተ ዓለም አያደርገውም ያለው። እርስ በርሱ የሚከፋፈል ቤትም ይሁን መንግስት እንደማይለማ በመጥቀስም ጥቃቅን ልዩነቶችና የጎንዮሽ መጓተቱ ቢቆም ይበጃል ሲል አሳስቧል። መፍትሄው የራስ ታጋዮችን ብቻ ላስማምቶ ካልሆነም አቻችሎ
የአማራን ማህበረሰብ እንደ ማህበረሰብ አንድ አድርጎ የህልውናውን ትግል ማጽናት ነው ያለው ጎዳና ያዕቆብ። እናም አደጋውን ለመቀልበስ እርስ በርስ መጓተቱ ይቁም ሲል አጽንኦት ሰጥቷል። ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን ባለፈው ሰኞ ንጋት ላይ አንድ ፖሊስ አዛዥን ጨምሮ 6 የኦሮሚያ ፖሊስ አባላት መገደላቸውን ዋዜማ ዘገበ። አማጺ ቡድኑ ድርጊቱን የፈጸመው በክልሉ ሰሜን ሸዋ ዞን ጫንጮ ወረዳ ከአዲስ አበባ 50 ኪሎ ሜትር ርቀት ላይ በመተገኘው ቆሬ ሮባ ተብሎ በሚጠራ አካባቢ እንደሆነ ተዘግቧል። ሟቹ የፖሊስ አዛዥ የጫንጮ ወረዳ ፖሊስ አዛዥ ሆኖት ኮማንደር አወቀ እንደሆኑም መረጃ ያመለክታል። የፖሊስ አባላቱ የተገደሉት የአማጺ ቡድን ታጣቂዎች ወደ ከተማ እየመጣ ነው የሚል መረጃ ደርሷቸው ለመከላከል ወደ ስፍራው በመሄድ ላይ ሳሉ በተከፈተባቸው ተክሱ እንደሆነ ነው የተዘገበው። የኦሮሞ ነጻነት ሰራዊት በመላው ኦሮሚያ በመንግስት ኃይሎች ላይ በአዲስ መልክ የጥቃት ዘመቻ ከፍቻሉ በማለት በሳምንቱ መጀመሪያ ላይ መግለጫ አውጥቶ ነበር። የዓለም ጤና ድርጅት በኢትዮጵያ በተያዘው ግንቦት ወር ብቻ በወባ በሽታ 314 ሰዎች መሞታቸውን አስታውቋል። ድርጅቱ በተያዘው ወር በኦሮሚያ፣ አማራ፣ ደቡብ ምዕራብና ደቡብ ክልሎች 1.8 ሚሊዮን ሰዎች በወባ በሽታ እንደተያዙ ገልጿል። በዚህ ወር በበሽታው የተያዙ ሰዎች ብዛት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር ብልጫ እንዳለውና በሰባት ዓመታት ውስጥ ከፍተኛው እንደሆነ ድርጅቱ ጠቅሷል። በተለይም በኦሮሚያ ክልል ሰዎች በከፍተኛ ደረጃ በወባ በሽታ የተጠቁት የጸጥታ ችግር ባለባቸው የወለጋ ዞኖች እንደሆነ ተገልጿል። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ባልጪ ከተማ ከሌሊቱ 11 ሰዓት እስከ ጠዋት 2 ሰዓት ተኩል ድረስ ውጊያ ሲደረግ ነበር ተብሏል። በዚህ ውጊያ ሰባዊ ጉዳት መድረሱም ተነግሯል። እስከ ረፋድ 3 ሰዓት የፋኖ ኃይሎች ባልጪ ከተማን ይዘው እንደነበር የገለጹ የአካባቢው ነዋሪዎች ረፋዱን የሀገር መከላከያ ሰራዊት ወደ ከተማዋ መግባቱን ጠቁመዋል። በዚሁ በሰሜን ሸዋ ዞን በበረሃት ወረዳ ዋና ከተማ መተህ ብላም ዛሬ ጠዋት ጀምሮ እንደ አዲስ ውጊያ እየተደረገባቸው ካሉ አካባቢዎች ውስጥ አንዷም ሆኗም ተነግሯል። ውጊያ የተከሰከሰው በከተማው ፖሊስ ጣቢያ አቅራቢያ ነው ተብሏል። በውጊያው የቡድን መሳሪያ ጥቅም ላይ እንደዋለም ነው የተነገረው። ውጊያው በከተማው ውስጥ የተደረገ በመሆኑ በሲቪሎች ላይ ጉዳት ሳይደርስ እንደማይቀርም ምንጮች ገልጸዋል። በተፋላሚ ኃይሎችም ሆነ በንጹሃን ላይ ስለደረሰው ሰብአዊና ቁሳዊ ጉዳት ግን ይህን መረጃ ያስቀጥናቀርንበት ጊዜ ድረስ በይፋ መረጃ አልወጣም። ወጊያው እስከ እኩለ ቀን ቀጥሎ እንደዋለ ነው የአይን እማኞች ተናገሩ የተባለው። በሌላ መረጃ ዛሬ በደብረሲና ከተማ ከማለዳ ጀምሮ ለአራት ሰዓታት የዘለቀ የተኩስ ልውውጥ ተደርጓል። ተኩሱ በመከላከያ ሰራዊት ጊዜያዊ ካምፕ አቅራቢያ እንደተጀመረ ተገልጿል። በዚህም የስልክና የትራንስፖርት አገልግሎት እስከ እኩለ ቀን ተቋርጦ ቆይቷል። ከሰዓት በኋላ የመንግስት ወታደሮች ሙሉ ለሙሉ ወደ ደብረሲና ከተማ በመግባታቸው መንገዶች እንደተከፈቱና ሁሉም ወደ ነበረበት እንደተመለሰ ነው መረጃዎች የሚያመለክቱት። ሁሉም የመዝናኛ ቦታዎች ከምሽቱ 4 ሰዓት በኋላ አገልግሎት እንዳይሰጡ ተደረገ። የወልቂጤና አካባቢዋ ጊዜያዊ ኮማንድ ፖስት ከግንቦት 22 ቀን 2016 ዓ.ም ጀምሮ በተለዋጭ መግለጫ እስከሚሻር ድረስ የሰዓት ገደብና ክልከላ ማድረጉ ተሰምቷል። የሰዓት ገደብ ከተጣለባቸው ጉዳዮች መካከል የባጃጅ ተሽከርካሪ ከምሽቱ 3 ሰዓት እስከ ንጋት 11 ሰዓት ድረስ በከተማዋ ማንቀሳቀስ እንደማይችሉ እገዳ ተጥሎባቸዋል። እንደዚህም ሁሉም መዝናኛ ቤቶች ማለትም ጭፈራ ቤቶች፣ ክለቦች፣ ግሮሰሪዎች፣ የፑልና መሰል መሰብሰቢያ ቦታዎች ከምሽቱ 4 ሰዓት በኋላ አገልግሎት መስጠትና ያለበቂ ምክንያት መንቀሳቀስ በጥብቅ የተከለከለ መሆኑን ኮማንድ ፖስቱ አስታውቋል። በከተማውና በአካባቢው በየትኛውም ሰዓት በደስታም ሆነ በሐዘን መሳሪያ ርችት መተኮስና ማንኛውንም ማካባቢ የሚያወክ ያልተለመደ ድምጽ ማሰማት በጥብቅ ተከልክሏል ብሏል ጊዜያዊ ኮማንድ ፖስቱ። ከጸጥታ አስከባሪዎችና በጸጥታ አካላት ወቅና ከመንቀሳቀስ የጤና አምቡላንስ ውጪ የተዘረዘሩ ክልከላዎችን የተላለፈ ማንኛውም ሰው ህጋዊ እርምጃ እንደሚወሰድበትም ጊዜያዊ ኮማንድ ፖስቱ ገልጿል። ስለሆነም የከተማውና የአካባቢው ኗሪ የየአካባቢያቸውን ሰላም ከመጠበቅ በተጨማሪ በጊዜያዊ ኮማንድ ፖስቱ የተጣሉ ክልከላዎችን እንዲያከብርም ጥሪ ቀርቧል ተብሏል። በሁለት ቀናት ውስጥ ለሀገራዊ ምክክር ኮሚሽኑ አጀንዳ አንልከም ያሉ ፓርቲዎች ቁጥር 2 ደረሰ። ሀገር እርስ በርስ ጦርነት ውስጥ እየታመሰች ባለችበት በዚህ ወቅት በምክክር ውስጥ ለመሳተፍ ቸገራለው ሲል እናት ፓርቲ ገልጿል። እናት ፓርቲ ይህንን ያለው የምክክር ተሳትፎና አጀንዳዎች ማቅረብን ይመለከታል ሲል ለሀገራዊ ምክክር ኮሚሽን በጻፈውና ቅጭውን ይፋ ባደረገው ደብዳቤ ላይ ነው።
እናት ፓርቲ ከአትላንት በስቲያ በተጀመረው የኮሚሽኑ አጀንዳ ማሰባሰብ ሊሳተፍ የሚችለው በዝርዝር ያስቀመጣቸው 5 ቅድመ ሁኔታዎች ሲሟሉ መሆኑን አጽንኦት ሰጥቷል። በዚህም በቀዳሚነት ሀገር በከፍተኛ የእርስ በርስ ጦርነት ውስጥ ባለችበት ሁኔታ ምክክርም ጦርነትም በአንድ የማድረግ የማይቻል መሆኑ ከሀገራት ተሞክሮ እንዲህ ባለ ሁኔታ የሚደረግ ምክክርም ውጤታማ እንደማይሆን ታውቆ በተቃራኒ ወገን የተሰለፉ ወንድሞቻችንን እያጨራረሰ የሚገኘው የእርስ በርስ ጦርነት በድርድር ፖለቲካዊ መፍትሄ እንዲበጅለት የጠየቀበት ነው። በሁለተኛና በሶስተኛነት በተለያዩ የሀገራችን ክፍሎች ዜጎች በማንነታቸው ምክንያት በየእስር ቤቱ ታጉሮ ባሉበትና ፍትህ ተነፍጓቸው የሰቆቃ ህይወት በሚገፉበት የፖለቲካ ፓርቲ አመራሮች፣ የማህበረሰብ አንቂዎች፣ የመገናኛ ብዙሃን ባለሙያዎችና ለመከከሩ ጭምር ጉሉ አስተዋጽኦ ማድረግ የሚችሉ ወገኖቻችን ያለ ፍርድ በየእስር ቤቱ በሚማቀቁበት ምክክር ማካሄድ አስቸጋሪ ነው ሲል አስገንዝቧል። በአራተኛና አምስተኛነት ደግሞ ሀገር በአስቸኳይ ጊዜ አዋጅ ስር ባለችበትና በመከከሩ ከመሳተፍ ራሳቸውን ከመጀመሪያው ጀምሮ ከሂደቱ ያገለሉትን የፖለቲካ ፓርቲዎች ወደ መከከር ማምጣት ባልተቻለበት እንዲሁም በመሳሰሉ ምክንያቶች ችግሮች ባልተፈቱበት ሁኔታ መከከሩ ሀገራችን በእጅጉ የምትሻውን ሀገራዊ መግባባትና ዘላቂ ሰላምን ያስገኝላታል ብዬ አላምንም ብሏል እናት ፓርቲ። ስለሆነም እነዚህ ሁኔታዎች አጠቃላይ በሀገር አቀፍ ደረጃ መከከር እስከሚደረግበት ባለው ጊዜ በቀዳሚነት መፍትሄ አግኝተው ሊፈቱ ካልቻሉና ትርጉም ያለው ለውጥ ማምጣት ካልተቻለ በመከከሩ ለመሳተፍ ይቸገራሉ ሲል በአጽንኦት ለመከከር ኮሚሽኑ ጥሪውን አስተላልፏል። ከናስ ፓርቲ አስቀድሞ በትላንትናው ዕለት የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ በተመሳሳይ አጀንዳ እንደማይለቅ ገልጾ ነበር። ይህ እንዲህ እንዳለ ኮሚሽኑ በነገው ዕለት አንድ ከፍተኛ መድረክን እያዘጋጀ ሆኖ በማለት ተናግሮ ለመገናኛ ብዙሃን አዲስ የመግቢያ ባጅ ቢያድልም ከርሱ አቅም በላይ በሆነ ምክንያት ተብሎ ለሚዲያ እንዳልተፈቀደ ወይም ዝግ እንደተደረገ አስታውቋል። ለመልሶ ማልማት በተወሰደ ይዞታ ላይ ኮኬነስ በቅሎ ተገኘ። የኢትዮጵያ ፌደራል ፖሊስ በአዲስ አበባ አራዳ ክፍለ ከተማ ወረዳ 7 ልዩ ቦታው ከዋናው ፖስታ ቤት ጀርባ ለመልሶ ማልማት በተወሰደ ቦታ ላይ በቅሎ የተገኘ ከ70 ኪሎ ግራም በላይ የሚመዝን የኮኬነስ ችግኝ ፍሬው በእንጭጭ እንዲቀር በዛሬው ዕለት ነቅዬ ወሰድኩ ብሏል። የኢትዮጵያ ፌደራል ፖሊስ ወንጀል መከላከል ጠቅላይ መምሪያ የጸረ ፈንጂና የአደገኛ ዕፅ ቁጥጥር መምሪያ ለመልሶ ማልማት ተወስደው ለታቀደው ልማት ሳይውሉ ታጥረው በቆዩ ይዞታዎች ላይ ትውልድ ገዳይ የሆነው አደገኛ ዕፅ እየበቀለባቸው መሆኑን በህዝብ ጥቆማና ባደረኩት ክትትል ደርሼበታለሁ እያስወገድኩት እገኛለሁ ብሏል። ከዚሁ ጋር በተያያዘ ጉዳዩ የሚመለከታቸው አካላትና ተቋማት ለመልሶ ማልማት የተያዙ ቦታዎች ያስፈልጋል ያልሆነ ተግባር እንዳይውሉ ትኩረት መስጠት እንደሚጠበቅባቸውና ህብረተሰቡም ይህንን ትውልድ ገዳይ አደገኛ ዕፅ በየትኛውም ቦታ በቅሎ ወይም ሲዘዋወር በሚመለከትበት ጊዜ ለጸጥታ አካላት መረጃ በመስጠት ያደረገ ያለውን ትብብር አጠናክሮ እንዲቀጥል ሲል የኢትዮጵያ ፌደራል ፖሊስ ጥሪ አቅርቧል። ሀገራት ግጭቶችን መቆጣጠር ባለመቻላቸው 114 ሚሊዮን ሰዎች ተፈናቅለዋል ሲል ተመድ ገለጸ። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ኃላፊ ፊሊፖ ግራንዴ የዓለም አቀፍ ተፈናቃዮች ቁጥር 114 ሚሊዮን መሻገሩን ተናግረዋል። ዋና ኃላፊው ይህ የሆነው ደግሞ ሀገራት ግጭትና ጦርነቶችን ማስቆም ባለመቻላቸው ነው ብለዋል። ኃላፊው አክለውም የጸጥታው ምክር ቤት ኃላፊነቱን እየተወጣ አይደለም ሲሉ ወቅሰዋል። የተመድ የጸጥታው ምክር ቤት ሰላምና ደህንነትን ለማስጠበቅ የተቋቋመ ቢሆንም ኃላፊነቱን በአግባቡ እየተወጣ አይደለም ሲሉ ነው የኮነኑት። ምክር ቤቱም በጋዛ፣ ዩክሬን፣ ሱዳን፣ ኮንጎና ማይናማር በመካሄድ ላይ የሚገኙ ግጭቶችን በማስቆም ደረጃ ስልጣኑን በአግባቡ እየተጠቀመ አይደለም ብለዋል ዋና ኃላፊውም። በጸጥታው ምክር ቤት ድምጽን በድምጽ የመሻር መብት ያላቸው 5 ሀገራት እርስ በርስ ባላቸው ፖለቲካዊ ሽኩቻ ሁነኛ መፍትሄ መድረስ እንደተሳናቸው ያነሱት ዋና ኃላፊውም ይህ ደግሞ በቀን በመቶዎች የሚሞቱባቸው ጦርነቶቹ እንዲቀጥሉ ዋነኛ መንስኤ መሆኑን ተክሰዋል። በተጨማሪም በሰሜን ያልተከሷቸው ሀገራት ካልተገራ ካሉት የውጭ ጉዳይ ፖሊሲ በመነጨ ለታጣቂዎችና ሀገራት የሚያደርጉት ድጋፍ ግጭትና ጦርነቶች እንዲባባሱ እያደረገ ነው ሲሉ ገልጸዋል። በግጭት ውስጥ የሚሳተፉ ታጣቂዎችና የመንግስታት የጸጥታ ኃይሎች ጭምር ዓለም አቀፍ ሕግን በጣሰ መልኩ በንጹሃን ላይ ጉዳት እያደረሱ እንደሚገኙም ተነግሯል። ጾታዊ ጥቃቶች፣ የትምህርት ቤትና ጤና ተቋማት ውድመት እንዲሁም የንጹሃን ግድያ በጦርነቶች ውስጥ እንደ ጦር መሳሪያ ጥቅም ላይ ይዋሉ ነው ያሉት ፊሊፖ ግራንዴ ዓለም አቀፉ ማህበረሰብ አይኑ ስር የሚደረጉ ጦርነቶችና ጀርባ የተሰጣቸው ግጭቶች እንዲቆሙ ሚናውን እንዲወጣ ጠይቀዋል። በአስር ሺዎች የሚቆጠሩ ነፍሶችን ለመታደግ ዘግይተናል። አሁንም ግን ጦርነትና ግጭቶችን በማስቆም በሚሊዮን የሚቆጠሩ ንጹሃንን ከስቃይ ለመታደግ አልረፈደም ነው ያሉት።
በሶሪያ ለ13 ዓመታት በዘለቀው ጦርነት ምክንያት ቀያቸውን ጥለው የተሰደዱ 5.6 ሚሊዮን ሶሪያውያን አሁንም በሊባኖስና ጆርዳን ይገኛሉ። በሱዳን 7 ሚሊዮን ዜጎች ከቤት ንብረታቸው ሲፈናቀሉ 2 ሚሊዮን ያክሉ ደግሞ ሀገራቸውን ጥለው ተሰደዋል። በማይናማር 3 ሚሊዮን ሰዎች በሀገሪቱ ግጭት መከስከሱን ተከትሎ በጎረቤት ሀገራት ተጠልለው እየኖሩ ነው። በጋዛና በዩክሬን ያለው ሁኔታም ከዚህ እንደማይለይ የተመድ የስደተኞች ኮሚሽን ኃላፊው አንስተዋል። በአጠቃላይ በአሁኑ ወቅት 114 ሚሊዮን ሰዎች በግጭትና ጦርነቶች ምክንያት የተፈናቀሉ ሲሆን በመከህር ላይ ያሉ ግጭቶች በዚሁ የሚቀጥሉ ከሆነ ዓለማችን ከሁለተኛው ዓለም ጦርነት ወዲህ አይተው የማታውቀው ሰብአዊ ቀውስ ልታስተናግድ እንደምትችል አስጠንቅቀዋል። የአማራ ፋኖ በጎንደር ግዚያዊ የተሽከርካሪ ገዳ መጣሉን አስታወቀ። በብልጽግና የሚመረው መንግስት በክልሉ ተጨማሪ ጦር ያስገባ መሆኑን ተከትሎ ፋኖ በሚወስደው አጸፋዊ ምላሽ ሲቪል ዜጎች እንዳይጎዱ ሲባል ግዚያዊ የተሽከርካሪ ገዳ ጥያለው ብሏል። በደቡባዊ ጎንደር ክፍለ ሀገር የሚንቀሳቀሱት ጄነራል ኃይሌ መለስ ክፍለ ጦር፣ እቴጌ ጣይቱ ክፍለ ጦርና ጋፋት ክፍለ ጦር በጉዳዩ ላይ የጋራ መግለጫ አውጥተዋል። በጎንደር ክፍለ ሀገር በተለይም ክፍለ ጦሮች በሚንቀሳቀሱበት ቀጠና ከነገ ግንቦት 24 ቀን 2016 ዓ.ም ምረት ጀምሮ ምንም አይነት የመኪና እንቅስቃሴ እንዳይደረግ አሳስበዋል።